ሰላም ጤና ይስጥልኝ ቻናሌ ቤተሰቦች እንኳን በደህና መጣችሁ። አዲስ ሆናችሁ ሰብስክራይብ እንድታደርጉ እየጠየቅኩኝ ላይክ እና ኮሜንት እንድታውልኝ በትህትና ጠይቃለሁ። ለዛሬ አዘጋጀሁላችሁ እንደምትመለከቱት ሚት ቦል ነው። በስጋ የተሰራ ክብ ስጋ ነው። ስጋው ከድንች ጋር ነው የሰራሁት። እንደምታዩት ቆንጆ ነው የተሰራ ነው። እንደምትወዱ ተስፋ አደርጋለሁ። ወደ አሰራሩ ቀጥታ እንተላለፋለን። አመሰግናለሁ። ተመልሰን ተገናኝተናል ተመልካቾቼ። እንደምትመለከቱት እንግዲህ ለስራው የሚያስፈልገን ድንች ነው። ድንቹን በምትመለከቱ መልኩ ከላጥን በኋላ በቁመቱ እንደዚህ እንከትፈዋለን። እንደዚህ ከከተፍን በኋላ በጎን ያደረገን በምታዩት ሳይዝ አነስ እያደረገን ሁሉንም ድንች በምትመለከቱት መንገድ እንከትፈዋለን። ከትፈን ካዘጋጀን በኋላ በእቃ እናደርገውና ቅመሞች እንጠቀማለን። የምንጠቀመው ቅመሞች የመጀመሪያው ዘይት ነው። ዘይት 5 ማንኪያ ዘይት ተጠቅሜያለሁ። 1 ማንኪያ ብላክ ፔፐር ወይም ቁንዶ በርበሬ፣ ግማሽ ማንኪያ በርበሬ ተጠቅሜያለሁ። ግማሽ ማንኪያ ጋርሊክ ፓውደር ተጠቅሜያለሁ። አሁን የምታዩት ነጭ ሽንኩርት ፓውደሩ ነው። ዘይቱን ቅድም አድርጌያለሁ። ግማሽ ማንኪያ በርበሬ ጨምርበታለሁ። እነዚህን አንድ ላይ አድርገን እናዋሃዳቸዋለን ማለት ነው በደንብ። ከዘይቱ ጋር ቁንዶ በርበሬው፣ ነጭ ሽንኩርትና በርበሬ ነው ያለው። እነዚህ ነው በደንብ ማዋሃዳቸው። እንዲህ በደንብ ካዋሃድኩኝ በኋላ እቃ እናዘጋጃለን። እቃ እናዘጋጅና እዛ ላይ እንደምትመለከቱት ድንቹን እናደርገዋለን። ካደረግን በኋላ ኦቨን ውስጥ ነው የምንከተው። ኦቨን ውስጥ ለ15 ደቂቃ በ350 ዲግሪ ሴንቲግሬድ እናበስለዋለን። በዚህ መልኩ በደንብ አድርገን ከደረደርነው በኋላ ድንቹን ኦቨን ውስጥ እንከተዋለን ማለት ነው። ለ15 ደቂቃ በኦቨን ውስጥ እንዲበስል እናደርገዋለን። ቀድመን ድንቹን የምናበስለው እሱ እየበሰለ ነው ወደ ስጋው የምንሄደው። አሁን ወደ ስጋው አዘጋጃጀት ስለመሄድ መጀመሪያ እንደምታዩት 2 የቶስት ዳቦ እጠቀማለሁ። በምትመለከቱት መንገድ ወተት ጨምራለሁ። ወተቱን በደንብ እንዲይዘው ለማድረግ 1 ኩባያ ከግማሽ ወተት ነው የተጠቀምኩት። እንደምታዩት ዳቦ ወተቱን በደንብ ይመጠዋል። ይህንን እንደዚህ እናስቀምጠዋለን ለተወሰነች ደቂቃ። ዳቦ ወተቱን በደንብ እንዲይዘው እንደዚህ ጫን እያደረግን በደንብ እንዲመጣው እናደርጋለን። አንድ ሽንኩርት እናዘጋጃለን። ሽንኩርታችንን ለወደፊት አከታተፉ የሚመቻችሁ ልክ በምታዩት መልኩ ቀለል ያለ አከታተፍ ነው የሚሆነው። በጎን ነው መጀመሪያ የተነጠቁት። ከዛ በላይ በኩል እንደምትመለከቱት ከትፈዋለሁ። እንዲህ ከተፈኩት በኋላ በጎን ስንቆርጠው ሙሉ በሙሉ የተከተፈ ሽንኩርት ይሆናል ማለት ነው። እንዲያደርገን ሽንኩርታችንን ከትፍና እናዘጋጃለን ማለት ነው። ሽንኩርታችንን ካዘጋጀን በኋላ ስጋ እናደርጋለን። ስጋው ላይ ያዘጋጀነውን ሽንኩርት እንጨምራለን። ከዛ በኋላ ብላክ ፔፐር ወይም ቁንዶ በርበሬ ነው የምንጠቀመው። ከዛ በኋላ የተከተፈ 2 ነጭ ሽንኩርት እንጨምራለን እና 4 ማንኪያ የኦሊቭ ኦይል እንጨምራለን። በነጭ ሽንኩርቱ ፋንታ ፓውደሩን መጠቀም እንችላለን፣ ሁለቱን መጠቀም እንችላለን። እንደምታዩት አሁን የምጨምረው ነጭ ሽንኩርት የተከተፈውን ነው። እነዚህን ካደረግን በኋላ በደንብ አድርገን ሚክስ አድርገን እናዋህደዋለን። እዚህ ጋር የምጠቀመው ዘይት የኦሊቭ ኦይል ነው ወይም የወይራ ዘይት ነው። ይህንን እንዲህ ካደረግን በኋላ በደንብ አድርገን ሚክስ እናደርጋለን ማለት ነው።
በደንብ አድርገን ሚክስ ካደረግነው በኋላ ይሄን ይመስላል። ከዛ በኋላ ቀደም ያስቀመጥነውን ወተት ውስጥ የነከርነውን ዳቦ እናመጣለን። ዳቦውን ጭምቅ ካደረግነው በኋላ ወተቱ እንዲወጣ ካደረግነው በኋላ ስጋው ላይ እናደርገውና እንቀላቅለዋለን ማለት ነው። እንደምትመለከቱት ዳቦውን ከስጋው ጋር በደንብ አድርጌ አሽቼ ቀላቅየዋለሁ። የተወሰነ ጨው ጨምሬያለሁ። ይህን ያዘጋጀነውን ዳቦ በክብ እያደረግን አነሳ አድርገን እንሰራዋለን ማለት ነው። በምትመለከቱት መንገድ እጃችንን ጠብቀን ዘይት እያደረግን አነስ እያደረግን በክብ ካደረግን በኋላ ለ20 ደቂቃ 350 ዲግሪ ሴንቲግሬድ አድርገን ኦቨን ውስጥ መልሰን እንከተዋለን። ከ15 ደቂቃ በኋላ የወጣውን ነው የምትመለከቱት። ይህን የወጣውን ደግሞ ስጋውን አሁን እየገለበጥን መልሰን ኦቨን ውስጥ እንከተዋለን። አሁን ያደረግነው ምንድነው መጀመሪያ ላይ ኦቨን ውስጥ የገባውን ከላይ ስለሆነ የሚጠብሰው ሙሉ ለሙሉ እሳቱን እንዲያገኘው እየገለበጥን እንደዚህ መልሰን እንከተዋለን። አሁን ለ20 ደቂቃ 350 ዲግሪ ሴንቲግሬድ። ይህ እንግዲህ የመጨረሻው ውጤት ነው። ከወጣ በኋላ ኦቨን ውስጥ ይህን ይመስላል። ስጋው በደንብ በስሏል። ድንቹን ከታች እንደምታዩት ቆንጆ ሆኖ የበሰለው። ሽታው በጣም ደስ ይላል። በሳህን እናወጣዋለን። እንደዚህ ይመስላል። ድንቹ እንደምትመለከቱት በደንብ ነው ጥብስ ብሎ የበሰለው። ስጋውም በደንብ ነው የበሰለው። ይህንን ከወዳጅ ከዘመዶቻችሁ ጋር ሆናችሁ ሰርታችሁ እንደምትመገቡት ተስፋ አደርጋለሁ። በዚህ አጋጣሚ ሰብስክራይብ ያደረጋችሁ ሰብስክራይብ የምታደርጉ ላይክ እና ኮሜንት እንድታደርጉ እንጠይቃችኋለሁ። ስጋውን እንደምታዩት በደንብ ነው የበሰለው። ሽንኩርቱ፣ ዳቦ፣ ሁሉ ነገር ሚክስ የሆነ ነው። ቴስቱ በጣም ነው የሚጣፍጠው። እንደምትመለከቱት በደንብ ሆኖ ነው የበሰለው። ለየት ያለ ቴስት ነው ያለው። ሰርታችሁ እንጆይ እንድታደርጉ ተጋብዛችኋለሁ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ምግብ ስራ እስከምንገናኝ ድረስ መልካም ጊዜ። ደህና ቆዩልኝ።